በዚያ ዘመን ይላል እግዚአብሔር፣ ለእስራኤል ነገድ ሁሉ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። እግዚአብሔር እንዲህ ይላል፣ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን ያገኛል። እኔም ለእስራኤል ዕረፍት ለመስጠት እመጣለሁ። እግዚአብሔር ከሩቅ ተገለጠልን፣ እንዲህም አለን፣ በዘላለማዊ ፍቅር ወድጄሻለሁ፣ ስለዚህም በርኅራኄ ሳብሁሽ። የእስራኤል ድንግል ሆይ እንደገና አንጽሻለሁ፣ አንቺም ትታነሻለሽ። ከበሮሽንም እንደገና አንስተሽ ከሚፈነጥዙት ጋር ትፈነድቂያለሽ። እንደገናም በሰማርያ ኮረብቶች ላይ ወይን ትተክያለሽ። አትክልተኞች ይተክሏቸዋል፣ በፍሬውም ደስ ይላቸዋል። ጠባቂዎች በኤፍሬም ኮረብቶች ላይ ኑ ወደ ጽዮን ወደ አምላካችን ወደ እግዚአብሔር እንውጣ ብለው የሚጮሁበት ቀን ይመጣል። እግዚአብሔር እንዲህ ይላል፣ ስለ ያዕቆብ በደስታ ዘምሩ፣ ስለ ሕዝቦች አለቃ እልል በሉ፣ ምስጋናችሁን አሰሙ። እግዚአብሔር ሆይ የእስራኤልን ቅሬታ ሕዝብህን አድን በሉ። እነሆ ከሰሜን ምድር አመጣቸዋለሁ፣ ከምድርም ዳርቻ እሰበስባቸዋለሁ። በመካከላቸውም ዕውሮችና አንካሶች፣ ነፍሰ ጡርና በምድር ላይ ያሉ ሴቶች ይገኛሉ። ታላቅም ሕዝብ ሆነው ይመለሳሉ። እያለቀሱ ይመጣሉ፣ እያጽናናሁ አመጣቸዋለሁ። እኔ ለእስራኤል አባት ነኝና ኤፍሬም በኩር ልጄ ነውና፣ በውሃ ምንጭ ዳር በማይሰናከሉበት ቀና መንገድ እመራቸዋለሁ። ሕዝቦች ሆይ የእግዚአብሔርን ቃል ስሙ። ሩቅ ባሉ የባሕር ጠረፎችም እስራኤልን የበተነ እርሱ ይሰበስበዋል፣ መንጋውንም እንደ እረኛ ይጠብቃል ብላችሁ አውጁ። እግዚአብሔር ያዕቆብን ይዋጀዋልና ከእርሱም ከሚበረቱት እጅ ይታደገዋልና። መጥተውም በጽዮን ተራራ ላይ በደስታ ይዘምራሉ። በእግዚአብሔርም ልግስና በእህሉ በወይን ጭማቂውና በዘይቱ በፍየልና በበግ ጠቦት በወይፈንና በጊደር ደስ ይሰኛሉ። ውሃ እንደማይቋረጥባት የአትክልት ስፍራ ይሆናሉ። ከእንግዲህም አያዝኑም። ኮረዶች ይዘፍናሉ፣ ደስም ይላቸዋል። ጎረምሶችና ሽማግሌዎችም ይፈነጥዛሉ። ልቅሷቸውን ወደ ደስታ እለውጣለሁ፣ ከሐዘናቸውም አጽናናቸዋለሁ፣ ደስታንም እሰጣቸዋለሁ። ካህናቱን አትረፍርፌ እባርካለሁ፣ ሕዝቤም በልግስናዬ ይጠግባል ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ ዋይታና መራራ ልቅሶ ከራማ ተሰማ፣ ልጆቿ የሉምና ራሔል አለቀሰች፣ መጽናናትም እምቢ አለች። እግዚአብሔር እንዲህ ይላል፣ ድምፅሽን ከልቅሶ ዓይኖችሽንም ከእንባ ከልኪ፣ ድካምሽ ያለ ዋጋ አይቀርምና ይላል እግዚአብሔር። ከጠላት ምድር ይመለሳሉ፣ ስለዚህ ወደፊት ተስፋ አለሽ ይላል እግዚአብሔር። ልጆችሽ ወደ ገዛ ምድራቸው ይመለሳሉ። የኤፍሬም የሲቃ እንጉርጉሮ በእርግጥ ሰምቻለሁ። እንዳልተገራ ወይፈን ቀጣኸኝ፣ እኔም ተቀጣሁ። አንተ እግዚአብሔር አምላኬ ነህና መልሰኝ፣ እኔም እመለሳለሁ። ከአንተ ከራቅሁ በኋላ ተመልሼ ተጸጸትሁ። ባስተዋልሁም ጊዜ ጭኔን መታሁ። የወጣትነት ውርደቴን ተሸክሜያለሁና አፈርሁ፣ ቀለልሁም። ኤፍሬም የምወደው ደስም የምሰኝበት ልጅ አይደለምን? ብዙ ጊዜ ተቃውሜው ብናገርም መልሼ ስለ እርሱ አስባለሁ፣ አንጀቴ ይላወሳል። በታላቅ ርኅራኄም እራራለታለሁ ይላል እግዚአብሔር። የጎዳና ምልክት አቁሚ፣ መንገድ አመልካች ትከዪ። የምትሄጅበትን መንገድ አውራ ጎዳናውን አስተውዪ። ድንግሊቱ እስራኤል ሆይ ተመለሺ፣ ወደ ከተሞችሽም ግቢ። አንቺ ከዳተኛ ልጅ ሆይ እስከ መቼ ትቅበዘበዣለሽ? እግዚአብሔር በምድር ላይ አዲስ ነገር ይፈጥራል። ሴት በወንድ ላይ ከበባ ታደርጋለች። የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ምርኳቸውን በመለስሁላቸው ጊዜ እነርሱ በይሁዳ ምድርና በከተሞቿ አንተ የጽድቅ ማደሪያ ቅዱስ ተራራ ሆይ እግዚአብሔር ይባርክህ የሚል አነጋገር እንደገና ይጠቀማሉ። ገበሬዎችና ዘላን ከብት አርቢዎች
በይሁዳና በከተሞቿ በአንድነት ይኖራሉ። የዛለችውን ነፍስ አድሳለሁ፣ የደከመችውንም አበረታለሁ። በዚህ ጊዜ ከእንቅልፌ ነቅቼ ዙሪያዬን ተመለከትሁ፣ እንቅልፌም ጣፋጭ ሆኖልኝ ነበር። እነሆ የእስራኤልን ቤትና የይሁዳን ቤት ይላል እግዚአብሔር፣ በሰውና በእንስሳት ዘር የምሞላበት ጊዜ ይመጣል። ልነቅላቸውና ላፈርሳቸው፣ ልገለብጣቸውና ላጠፋቸው፣ መከራም ላመጣባቸው እንደተጋው ሁሉ ላንጻቸውና ልተክላቸው ደግሞ እተጋለሁ ይላል እግዚአብሔር። በዚያ ዘመን ሰዎች ዳግመኛ አባቶች በበሉት ጎምዛዛ የወይን ፍሬ የልጆች ጥርስ ጠረሰ የሚለውን ምሳሌ አይናገሩም። ነገር ግን እያንዳንዱ በገዛ ኃጢአቱ ይሞታል። ጎምዛዛ የወይን ፍሬ የሚበላ ሁሉ የራሱን ጥርስ ይጠርሳል። ከእስራኤል ቤትና ከይሁዳ ቤት ጋር ይላል እግዚአብሔር አዲስ ቃል ኪዳን የምገባበት ጊዜ ይመጣል። ከግብፅ አወጣቸው ዘንድ እጃቸውን ይዤ በመራኋቸው ጊዜ ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ የእነርሱ ባል ሆኜ ሳለሁ ቃል ኪዳኔን አፍርሰዋልና ይላል እግዚአብሔር። ነገር ግን ከዚያ ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነው ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆናሉ። ከእንግዲህ ማንም ሰው ባልንጀራውን ወይም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከትንሹ ጀምሮ እስከ ትልቁ ሁሉም እኔን ያውቁኛልና ይላል እግዚአብሔር። በደላቸውን ይቅር እላለሁ፣ ኃጢአታቸውንም መልሼ አላስብም። በቀን እንድታበራ ፀሐይን የመደበ በሌሊት እንዲያበሩ ጨረቃንና ከዋክብትን ያዘዛቸው የሞገዱ ድምፅ እንዲተም ባህሩን የሚያናውጥ ስሙ የሰራዊት ጌታ የሆነ እግዚአብሔር እንዲህ ይላል። ይህ ሥርዓት በፊቴ ከተሻረ ይላል እግዚአብሔር፣ በዚያን ጊዜ የእስራኤልም ዘር በፊቴ መንግሥት መሆኑ ለዘላለም ይቀራል። እግዚአብሔር እንዲህ ይላል፣ በላይ ያሉትን ሰማያትን መለካት በታችም ያሉትን የምድር መሠረቶች መመርመር ከተቻለ በዚያ ጊዜ የእስራኤልን ዘር ሁሉ ስላደረጉት ነገር ሁሉ እጥላቸዋለሁ ይላል እግዚአብሔር። እነሆ ከሃናኤል ግንብ ጀምሮ እስከ ማዕዘኑ በር ድረስ ይላል እግዚአብሔር፣ ይህች ከተማ ለእግዚአብሔር የምትሰራበት ጊዜ ይመጣል። መለኪያ ገመዱም ከዚያ ጀምሮ በቀጥታ ወደ ጋሬብ ኮረብታ አልፎም ወደ ጓ ይዘረጋል። ሬሳና አመድ የሚጣልበት ሸለቆ በሙሉ በምስራቅ በኩል የቄድሮንን ሸለቆ ይዞ እስከ ፈረስ በር የሚደርሰው ደልዳላ ቦታ ሁሉ ለእግዚአብሔር የተቀደሰ ይሆናል። ከእንግዲህም ከተማይቱ አትነቀልም፣ አትፈርስምም።